አፍሮ ኢንተርቴንመንት ቲቪ ከዩቲዩብ ስራዎች በተጨማሪ የተለያዩ ስራዎችን ጥራት ባላቸው ካሜራዎች በኤችዲ እና በኤክስትራ ኤችዲዎች ሰርተን እናስረክባለን። ፊልሞች፣ ቪዲዮ ክሊፖች፣ ኢቨንቶች እንዲሁም ደግሞ የተለያዩ የሰርግም ሆኑ የልደት ፕሮግራሞችን ከፍተኛ ጥራት ባላቸው ስራዎች ወደ እናንተ እናቀርባለን። አድራሻችንን ከፈለጉ አዲስ አበባ ጎሮ አካባቢ ከየር ሆስፒታል ጀርባ ያገኙናል። እናንተን ለማገልገል ሁልጊዜም ዝግጁዎች ነን። እናመሰግናለን። Afro Entertainment, the best production in Africa. Yeah.